አባራ ወይም አበራ ዛሬ ማለዳ ብር የሰጠ ሰው አለ አበራ እስከ ዛሬ ድረስ ያደከመ ከአባ ዘር የመጣ የመርገም ጉልበት ነው እስቲ ተፈታለች በል ተፈታለች እስቲ ድገምና ተፈታለች ባለቤት የት ነው ያለችው ሽንሽቾ ሽንሽቾ ምን ያማታል ሳይነንስ እና ጓይተር አንገቷ ላይ አሁን ተደስቷል አሜን አራቱም ጥያቄዎች ይበለሳል አሜን ስንት ጥያቄዎች አራቱም አራት ብዬ ጽፌ ይጃለሁ ወረቀቱ የተዘጋጀ የጠላትን ቀጠሮ ከዘመንህ እግዚአብሔር ጣልቃ ገብቼ አሜን ያወጣውን አዋጅ እግዚአብሔር ከመንገድህ ሽሬዋለሁ አሜን ያንተ ልጅ መኪና ገይቶታል አረን የገጨው የምን መኪና ነው የፖሊስ መኪና በአደጋ ውስጥ አንተንም ለመጣል ጠላት ያዘጋጀው ፕሮግራም አለ የአባቶች አምላክ ይህን ስላየውለት ዛሬ ግን ላስመልጠው አምጥቻለሁ አሜን እናንተ ማታውቁትን ነው የኔ ጌታ የሚያውቀው እናንተ ማታዩትን እይዛችሁ ያለያችሁትን ነው የኔ ጌታ የሚያየው ሃያ ሁለት አመት በቤክራ የተንከራተት አንድ ወንድማችን ቶሎ ከተነሳ ፈጥነ እግዚአብሔር እንዲሰማ ይፈልጋል ያልከ ቶሎ ፍጥን አባ አቤት ደና ነህ ደና ሁሉ ሰላም እግዚአብሔር ይመስገን ስንት አመት በቤክራ ይኖርክ 22 አመት እስከ ዛሬ ድረስ ትደክማለህ እስከ ዛሬ ድረስ ትታገላለህ እስካሁን መልስ የለም የለም ትጸልያለህ በየቦታው ትገባለህ እስከ ዛሬ ድረስ ምንም ነገር አላየህም የለም አንድ ነገር ነው በህይወትም ይሆነው ከዚህ በኋላ እግዚአብሔር ሆይ ብለህ ጥያቄ እየጠየቅህ ነው አዎ አይደለም አዎ አሳርፈኝ ነው የምትለው አዎ ከቤክራይ አሳርፈኝ ይያልኩንም በየቀኑም ይለውቃል እስከ ዛሬ ድረስ ይሄ ሁሉ ዘመን ለፍታል ደክማል የእግዚአብሔርን ግን አንወርክም ለከነ እግዚአብሔር የሱን እንድትኖር ነው የሚፈልገው አንተ ግን የራስን ህይወት ለማሻሻል ነው የምትደክመው እውነት ነው የማትገባው የማሰራው ነገር የለም ያልሞከርከው ነገር የለም እውነት ነው እግዚአብሔር ሰው ብዙ ነገሮች ሞክራል አዎ የአባቶች አምላክ እረፍት ብታገኘው አለኝ ከዚህ በኋላ የኔን መኖር ጀምር አሜን የማንን እግዚአብሔር እስከዛሬ የራስህ ነው የሮጥከው አዎ አዎ ብዙ ነገሮች በህይወትህ አንተ ያልገባው ና ያንከው ያልጀመርከው ነገር የለም እውነት ነው እግዚአብሔር ግን እንዲህ ብሎኛል ከዚህ በኋላ ጸሎት ይሄን ሁሉ ዘመን ሙሉ ስትጠይቅ የምትኖረው ግን በክራይ ነው አሁን የኔን ሩጣለ አሁን የኔን ድከማለ አሁን ለኔ ተራመዳለ አሁን ለኔ እግዚአብሔር ተንቀሳቀሳለ አሜን እሺ ከዚህ በኋላ ያንተን እኔ እሰራለሁ ብሏል አሜን 22 አመት ሙሉ ጠይቀህ ያልተመለሰው መልስ ከዚህ በኋላ በጥቂት ወራት በካከል ተመልሶ እዚህ ስፍራ ላይ ለምስጋና ተበታል አሜን አሜን እዚህ ስፍራ ላይ ቤት የሌላቸው ቤት ተሰጥቷቸዋል እዚህ ስፍራ ላይ ያልወለዱ ብዙ አመት ወልደዋል እዚህ ስፍራ ላይ ጤና የሌላቸው ጤና ተመልሷል የት ነው አገር? ከምባታ ክልል ሽንሽቾ። ሽንሽቾ? አዎ። አሁን ሽንሽቾ ከተማ አይደለም አንተ ዋና ከተማ የምትፈልግበት እግዚአብሔር በልብህ እንዲሆን የምትጠይቀው ነገር እንዲከናወን አዝልሃለሁ ብሏል። አሜን። ነገር ግን አሁን አንተ የማንን ትሮጣለህ? እንደለፋውና እንደደከምኮ ቢሆን ኖሮ ብዙ መባረክ የሚገባ ሰው ነው። ለራስህ የምትበላው የለህ። ቤትህን ምታኖረው የለ ቤትህን ምታስተዳድረው የለ ምታሳከመው የለ ምትታከመው የለ እውነት ነው የቤክራይ ምትከፍለው የለ እውነት ነው ናቢ እንዲህ ብሎኛል አራቱም ጥያቄዎች ይበለሳል አሜን ስንት ጥያቄዎች አራቱም አራት አንደኛው የሥራ መኪና ስጠኝ ሁለተኛው ቤት ስጠኝ ቤት ስጠኝ ሶስተኛው የራሴን መኪና ስጠኝ አሜን ብዬ ጽፌ ይጃለሁ ወረቀቱን
አራተኛው ሐሳብ ደግሞ ክፉና ደጉንም ካንተ ምን አረጋለሁ? ካንተ እጅ ስጠኝ ብያለሁ። እቀበላለሁ። የምንቴ አምላክ ይሄን ተናገረኝ። ያባቶች አምላክ ጥያቄዎች መመለስ ይጀምራሉ አለኝ። አሜን። ዛሬ ግን እግዚአብሔር እንዲህ ብሎኛል፣ የኔን መስከፍት ይጀምራል። አሜን። ለኔ መኖር ይጀምራል። አሜን። ይህ ሁሉ ዘመን እንደሰራው ቢሆንማ ብዙ መባረክ የሚገባ ሰው ነው አይደለም እንዴ አባ? አሜን። ይህ ሁሉ ዘመን ብዙ ለብዙዎች መሆን የሚገባ ሰው ነው። አንድ ቀን ግን ይዘ ነገር አርፎ አያውቅም። በበሽታ ተሰቃያለህ፣ ትዳር በበሽታ ተሰቃያለች። ራሹን ብሎ ጠላት ደግሞ ግራግሬ ሮታደር ቤት ነበር። ከዛ ግራግሬ አሁን ብዙ መቆም አልችልም፣ ብዙ መራመድ አልችልም። ከዚህ ተነሳ ልጄን ሐምሌ 26 ላይ መኪና አደጋገጭ። ስማኝ ቆይ፣ አይዞን አባ። አቤ። እየሰማ ነው? አዎ። አሁን አንድ ነገር ስማኝ። የተዘጋጀ የጠላትን ቀጠሮ ከዘመንህ እግዚአብሔር ጣልቃ ገብቼ አሜን። ያወጣውን አዋጅ እግዚአብሔር ከመንገድህ ሽሬዋለሁ። አሜን። ቁም ቆይ፣ ቁም ኤብሳ። ይሄን ያዝ፣ ያዝ ይሄን ዘይት። አሁን ልብ ብለህ አንድ መልእክት ነው ለሱ እየጸለይኩ ባንተም ህይወት ላይ የተዘጋጀ ፕሮግራም ጠላት ያዘጋጀውን አዋጅ ግን እግዚአብሔር ቀደም ይዋለው ነው የሚለው። አሁን ልብ ብለህ ስማኝ፣ የምሰራውን ስራ ምታረጋውን ንገረው ለሱ። ጮክ። ሹፌር ነው። የምን መኪና? ፓትሮል መኪና አይደለም አባ? አቤ። ያንተ ልጅ መኪና ገይቶታል አይደል? አዎ። የገጨው የምን መኪና ነው? የፖሊስ መኪና። በአደጋ ውስጥ አንተንም ለመጣል ጠላት ያዘጋጀው ፕሮግራም አለ። የአባቶች አምላክ ይህን ስላየውለት ዛሬ ግን ላስመልጠው አምጥቻለሁ። አሜን። ከዚህ በኋላ የተዘጋጀውን ፕሮግራም የጠላትን አዋጅ እግዚአብሔር ቀድሜ ከመንገድ ላይ አንስቼዋለሁ። አሜን። አንድ ሰው ጮሆ በደንብ አሜን አይልም ወይ? አሜን። እናው ሄሮድስ ያጠፋው ዘንድ በፈለገው ጊዜ መልአኩ በሌሊት ተገልጦ ሄሮድስ ብላቴናውን ሊገለው ዘንድ ይፈልጋልና መንገድ ቀይራችሁ ሂዷል። እግዚአብሔር እንዲህ ብሎኛል፣ የተዘጋጀውን አዋጅ ከፋይ ጠልት ያዘጋጅ፣ ዛሬ ግን ጣልቃ ገብቼ ከልጄ ህይወት አንስቻለዋል። አሜን። በአንተም ህይወት ጠላት ያዘጋጀው በአደጋ ሰው እንድታጠፋ ነበረ፣ እግዚአብሔር ግን ዛሬ ማምለጥን አድርገለዋል። አሜን። አንዳች ነገር በህይወት እንዳይሆን እግዚአብሔር መንገድ እየቀየስኩ በደህንነት እመራለዋል። አሜን። ከዚህ በኋላ መሪ በእግዚአብሔር የተያዘ ይሆናል። አሜን። መሰናክሎችን ሁሉ እግዚአብሔር መንገድ እየቀየሰ ያስመልጥሃል። አሜን። ቁጭ በል። ተገጨው በምን መኪና ነው? በፖሊስ መኪና ነው። አዎ። አሁን ስማኝ፣ ምንም ነገር የለም። አዎ። እጅ ባዶ፣ ቤት ባዶ፣ ሁሉ ነገር ባዶ ነው። አዎ። ይህን የሚያክል ዘመን ሁሉ ለፍተህ የቤት ክራይ እንኳን የምትከፍለው የለም። አዎ። አሁን ልብ ብለህ ስማኝ፣ ከዚህ በኋላ 22 ዓመት ያነባቸውን ዘመን እስከ ዛሬ ድረስ እግዚአብሔር መልስ ያልሰጠው በራስህ መንገድና የራስህን ህይወት ለማስተካከል ስለዳከርክ ነው። አሁን ግን ለጌታ መኖር ጀምር። እሺ። ትላንት ብዙ እግዚአብሔር የማይወደውን መንገድ፣ እግዚአብሔር የማይከብርበት ጎዳና፣ በብዙ አይነት በማይመች አቅጣጫ ሮጣ። አዎ፣ እጃለሁ። አይደለም እንዴ? እግዚአብሔር የማይከብርበትን ጌታን ደስ የማሰኝ ነገር ስታረክ እድሜን ሙሉ ጨርሳል። እግዚአብሔር ግን በድካም ዘመን ላይ ከዚህ በኋላ አሳርፋለሁ። አሜን። ከዚህ በኋላ የልፋት ምዕራፎች ከህይወት ይሻራል። አሜን። ከዛ ጊዜ ጀምሮ ልጅ ከተገጨ ጊዜ ጀምሮ ስራ የለም የለም። አቁመ ቤት ተቀምጣል። አዎ። አንተም ሹፌር ነህ። አዎ። እሺ። አንድ የራስህ፣ ሁለት የሥራ መኪና፣ ሶስት ቤት። ክፉና መልካሙን ከእግዚአብሔር መልስ። ከዚህ በኋላ እግዚአብሔር በልብህ እንዳለው መልካሙ ምሻት የኔን መኖር ስትጀምር እኔ ያንተን ሥራ ጀምሬያለሁ። አሜን። ምን አረጋለሁ? ጀምራለሁ። እንዲህ አለኝ፣ ሐኪም እኔ ነኝ፣ እግዚአብሔር እፈውሳለሁ። አሜን። እነሆ እስራኤል ሆይ አይደል ያለው፣ መድኃኒትን ባንቺ ላይ ያደርጋለሁ፣ እኔም ፈዋሽ እንደሞል አምላክ እንደሆንኩ ታውቂያለሽ። እስቲ እንዲያዝ።
ያዝ እስቲ ተፈታለች በል ተፈታለች እስቲ ድገምና ተፈታለች ባለቤት የት ነው ያለችው ሽንሽቾ ሽንሽቾ ምን ያማታል ሳይነንስ እና ጓይተር ጓይተር ማለት ምኑ ጋ ነው እዚ አንገቷ ላይ አሁን ተደስቷል አሜን አሜን ማርቆስ ወንጌል ምዕራፍ 6 ቁጥር 13 ላይ ብዙ ደዌዎችን ዘይት እየቀቡ ፈወሷቸው ይልና እንዲላል የእርሱም ሃሌሉያ አሜን አሜን ምን ተገልጧል ምኑ ተገልጧልና የማስም አትናገሩም አሜን አትልም ወይ አሜን አሜን ከዚህ በኋላ ፈውስ የሚሆነው የእግዚአብሔር ስም ባለበት መንደር ባለበት ህይወት ባለበት ቤት ይገለዘን አሜን አልገባህም ሄሮድስም አረል ቢለው ከዛስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ምን ባለው አትናገሩ በእርሱ ምን ያደርጋል አረ ሰው የለም በእርሱ ከሙታን በተነሳው በትንሳኤው ጀግና ኃይል ይደረግ ዘንድ ስሙ እንዲገለጥ ብዙ ደዌያንን ፈወሰ ነው የሚለው ከዚህ ቀን ጀምሮ እግዚአብሔር ስሜ ይገለጽ ዘንድ ከተያዘችበት መያዝ ትዳርህን ዛሬ ፈታዋት አለ አሜን ውሰድ በደም አሜን ብለ አሜን ነፃ ወጣዋት አለ አሜን አሜን ይሁን አሜን እስከ ዛሬ ድረስ ያደከመ ከአባ ዘር የመጣ የመርገም ጉልበት ነው አባቴ አቤት ምን አርጓል ነው ያልኩት እስቲ ኃይል በሉ ኃይል ምን ያረጋል አሁን ምን ያረጋል ኃይል ድገሙና ኃይል ማን ነው ስብህ ኃይሉ ኃይሉ አሜን አሁን ልብ ብላችሁ ስሙኝ ማን ወንጌል ላይ ነው ማርቆስ ወንጌል ላይ ነው አይደል በእርሱ ምን ያደርጋል ከሙታን በተነሳው በእርሱ ምን ያረጋል ማን ላይ ነው የሚለው አትናገሩም ማርቆስ ወንጌል ላይ አባቴ አቤ ማን ነው ስምህ ኃይሉ ኃይሉማ ማርቆስ እሺ አሜን ሰው የለም እዚህ ጉባኤ ላይ ሰው አለ እዚህ ጉባኤ ዛሬ ኃይል ይደረግላችኋል አሜን ስሙ ይገለጽ ዘንድ ኃይል ይደረግላችኋል አሜን ስሙ ይጠራ ዘንድ ኃይል ይደረግላችኋል አሜን አባ አቤ እስቲ ዝናቡን ይው ይው ዝናቡ ሲያቆም ምን ይባላል አባራ አባራ ያያትስ ግን አቡራ ነው አቡራ ሰው የለም እዚህ ጉባኤ እጅን ከፋር እጅን ከፋር በህይወታችሁ እንዲህ ነው የሚሆነው ስሙ ይገለጽ ዘንድ እግዚአብሔር ኃይል ያረግላችኋል አሜን ኃይል ያረግላችኋል አሜን ድገሙና በደም አሜን በሉ አሜን ዝናቡ ሲቆም ምንድን ነው የሚባለው አባራ አትናገሩ አባራ አባራ ነው አይደል አዎ አባራ ወይም አባራ አይደለም አዎ ዛሬ ማለዳ ብር የሰጠ ሰው አለ አባራ ምን አለ አንድ ሰው ሰለ አሜን ያለ አሜን ማካዲያኖ የሰጠ ሰው አለ? አዎ። ቁርስ ብላ ብሎ? አዎ። ይሄ ስንት ነው? 200 ስንት ሰጠክ? እዛ ጋር አንድ ሰው ጮሆ አሜን ይበላ። አሜን። እንዲህ ነው የሚሆነው በህይወት። እንዲህ ነው የሚሆነው በዘመን። እንዲህ ነው የሚሆነው በቤት ላይ። አሜን። እግዚአብሔር እንደምሻት መጠን ከዚህ በኋላ የኔን መሮት ከጀመራቸው የኔን መራመድ ከጀመራቸው እኔ የናንተን ጀምሬያለሁ ብሎኛል። አሜን። አንድ ሰው ጮሆ ይሰበሰባል የሚል አሜን ይበላ። አሜን። አባቴ። አቤት። እሺ አንድ በረከት ልባርክ። አሜን። እሺ አንድ በረከት ምባርከው ከእንግዲህ ባዶ እንዳትሆን። አሜን። እሺ ምን እንዳትሆን? ባዶ እንደ እጅ ላይ ያለውን ብር አውጣልኝ። እሺ አውጣው። እንዴ ስንት ብር ነው? አላውቅ በግምት ምንም አታውቅም? አልቆጠርኩም።
እሺ ማካቪያኖ ራሻዲያ ካማንታ አሜን። ጥቂቱን ነገር እግዚአብሔር ለብዙ ማብቃት ይጀምራል። አሜን። የተትረፈረፈ ነገር አረግለታለሁ ብለህ አሜን። የቤት ክራይ የምከፍለው የለህም? የለኝም። ቀን አልፎባል። አዎ እየተጨነክ ነው። አዎ አሁን እግዚአብሔር በሮችን ይከፍታለዋ። አሜን። አዎ እሱም ብር አታቀውም ቁጥሩን አላውኩም። ናስ ይሩጥ ወደዚህ እንዴ ወደኔ ያዙሩ። አልቆጠርከውም? አልቆጠርኩም። እሺ መርገምን ነው መሰብረው። አሜን። ከእጅ ላይ አሜን። ከእንግዲህ የምትይዘው በረከት ታገኛለህ። ወዴት እንደሚገባ አታውቅም። አሁን በር ተዘግቷል ይከፈታል። አሜን። እዚህ ስፍራ ላይ ዳግም ስትመለስ ነዶን ይዘ በመስጋና ነው የምትመጣው። አሜን። አሁን ስሙኝ ይጸለያለን ይሰበራለን። ከህይወቱ መርገም ይሰበር። አዎ ከዘመኑ የማጣጥል ይገርሰስ። አሜን። አሜን አትሉም ወይ? አሜን። እግዚአብሔር ጥቂቱ ነገሩን ከዚህ በኋላ ለብዙ አደርጋለሁ አለ። አሜን። ምን ነው አንድ ሰው ጮሆ አሜን ያለ? አሜን። ወደዚህ ገንዘብ እጆቻችሁን ዘርጉ። መትረፍረፍ ይጀምራል። አሜን። 785 ብር ነው ቁጥሩ። እስቲ ከፍ አድርገ አንድ ይያልክ 100 200 300 400 500 600 700 ስንት ነው እሱ? 760 770 785 ይትረፎይ ይትረፎይ። አዎ አንጣው እሱን ብር የመርገምን ጉልበት ከዘመን ላይ ያለ የድካብን መዝገብ ከህይወት ዛሬ ሽሪያለ። አሜን። የጉስቁልናን ኃይል ከዘመን ላይ ዛሬ ሽሪያለ። አሜን። ምን አለ አንድ ሰው ጮሆ አሜን ያለ? አሜን። ጠላት ተሰውሮ እንዳታውቁት ጋር በረታችሁን። አጋርን ተሰውሮ ያስጨነቃትን መልአኩ መጥቶ ቦታውን አሳያት። ምንጩ የት ይያለ? እዚህ ይያለ አታየው። መልአኩ ግን መጣና አጋር ወይ ምንጩን አላየሽም አለ። ዛሬ የት እንዳለ ነገራችሁ ቦታው ይነገራል። አሜን። ተሰውሮ ሳታዩት የተደበቀ እያያችሁት አይናችሁ የተጋረደ ዛሬ ምንጩ ስፍራው ይነገራቸው። አሜን። አንድ ሰው ብቻ አሜን ይበል። አሜን። ለፕራዲያኖ ምን ማለት ይጀምር ይሄ ብር? ምን ማለት ይጀምር? መትረፍ። የመርገምን ጉልበት ሰበረ። ለአንዴና ለመጨረሻ ከህይወት ሰብሬያል። አሜን። በደምጪውና አሜን ብለው ሰር። አሜን። ከዘመን ላይ ሰብሬያለሁ። አሜን። እዚህ ቤት ላይ ቃል ከወጣ ከዚህ በኋላ ሄደ ስትመለስ ነዶን ይዘነ ምትመጣ። አሜን። አንድ ሰው ብቻ አሜን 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 አሜን። የደከምክባቸውን ዘመን ይሄ አመት እግዚአብሔር የምትካስበት አመት ነው። አሜን። ምን ነው በደም ጮሃ አሜን ብትል? አሜን። ውሰድ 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 ውሰድ። አሜን። ውሰድ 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 ውሰድ። አሜን። ጌታ ሆይ ለአንዴና ለመጨረሻ አጋርን ተሰውሮ ያስጨነቃትን መልአኩ መጥቶ ቦታውን አሳያት። አሁን ጣጭ ያላት ምን አርጊ? ጣጭ አጣጭ ይላል። አሜን። ከምንጩ ቅጂ ያላት አንቺም ጣጭ ልጅሽንም አጣጭ አጣጭ ያላት ተሰውሮ በህይወታችሁ ምራፍ እያያችሁት ግን እንዳታዩ አይናችሁ የተጋረደውን መጥቶ መልአኩ ለአጋር ስፍራውን እንዳሳያት እግዚአብሔር ዛሬ እያያችሁት እንዳታዩ የተጋረደው በረከታችሁ ዛሬ ታዩታላችሁ። አሜን። ያገልግሎት ከፍታችሁ ታዩታላችሁ። አሜን። እግዚአብሔር ጋር እንዴት አርጋችሁ ማደግ እንደምትችሉ ደስቲያችሁን ታዩታላችሁ። አሜን። የመርገምን ጉልበት ከዘራችሁ ዛሬ የማጣትን ኃይል ከዘመናችሁ ሽሪያላ። አሜን። አሜን። ኤው በክርስቶስ ኢየሱስ ደም ነይ አንቺ እዚህ ጋር አንቺ ነይ እቺ አንቺ አው እሷን ወጎን ያለው አው ቶሎ በይ ባዶ አይደለሽም እየተሰቃየሽ ይሄን ይዘሽ ስትገቢ ከዚህ በኋላ የሚተርፍ ነገር ነው። አሜን። እንኪ ያሽ ናይ ናይ የትሮጫለሽ ከዚህ ደቂቃ ጀምሮ
ቴንክ ዩ ጎድ የማጣትን ኃይል የባዱነትን መስዋዕት ሽር ያለው ከዚህ ደቂቃ ጀምሮ አሜን ቻው አሜን አሜን ቻው አሜን ቻው አሜን ቻው አሜን ያቺ ሱናማይት ያለችኝ ለሊና ለልጆቼ በልተን ምን ሞተው ጥቂት ናት ባለ ጊዜ የመጀመሪያው ለእግዚአብሔር አንጨርል ያላ ለእግዚአብሔር ሰው አምጫላት ከዚህ በኋላ እንዴ ነው ያለው በመድር ላይ ዝናብ እና ጠልስ ከሆን ድረስ ይሄ ከቤትሽ አይጎልም ማለት አሜን እጂ በደስታ አልዬ አቤ አልዬ ፕሮግራሙ እንዳለቀ 10 ሺህ ብር ሰጣለሁ ነይ አሜን የገዛ ኪሱ ላይ ያለውን ብር አያውቀው እጁ ላይ ያዘውን አያውቀው ብዙዎችን መጋቢ ነው የምትሆኑ ለብዙዎች ነው የምትደርሰው ብዙዎችን ደጋፊ ነው የምትሆኑ ለብዙዎች የጥጋብ ምክንያት ነው የምትሆኑ አላት አይምሮን ከመቆጣጠሩ ብዛት የገዛ ኪሱ ላይ ያለውን እንኳን ሰው በሚሊየን ይዞ ነው አይደል የሚጠፋበት እሱ እቺን ምታክል ገንዘብ ይዞ እንኳን እንዳያውቅ አይምሮን ጠላት ይዞት በጭንቀት ሞልቶታል የልፋት ምዕራፍ ዛሬ በቃ አሜን የድካም ዘመን ዛሬ በቃ አሜን የመንከራተት ዘመን ዛሬ በቃ ያለቀሳችሁበት ዘመን ዛሬ በቃ ብዙዎችን ማብላት ተጀምራለ እግዚአብሔር እንዲህ አለኝ አንተ መትረፎ በዚህ ጊዜው ብዙዎችን መመገብ በሚችልበት ዘመን ራሱ የቤት ኪራይ የሚከፍለውን አጥቶ ልጁ በአደጋ ተመቶ ሚስቱ በበሽታ እሱ እግሩ በጥይት ተመቶ ስራ አጥቶ ላንት ብዙዎችን የሚያበላ ሰው ዛሬ ከጓደኛው 200 ብር ቁርስ ብላ ተብሎ እንደዛ ይሰጣል ማታውቁትን ነው የኔ ጌታ የሚያውቀው እናንተ ማታዩትን እይዛችሁት ያለያችሁትን ነው የኔ ጌታ የሚያየው የገዛ እጁ ላይ ያዘው ኪሱ ገንዘቡን እንዳያውቅ አይምሮን ጠላት ይዞት በጭንቀት ሞልቶታል የዚህ ሰው ተስፋ ምድን የኔ ጌታ ይደርስልሻል አሜን ይደርስልሻል ዛሬ ይውል የምታውቁትን ብቻ አይደለም ይያለ እንኳን የተሰወረባችሁን እግዚአብሔር ዛሬ ይገልጥላችሁ ይገልጥላችሁ አንድ ሰው እንዲህ አርጎ አሜን ይበላ ክብር ይሁን እቺ የቤተ ክርስቲያኒቷ ስጦታ ናት ምንም ጥቂት ብትሆን እግዚአብሔር ለብዙ ያረጋት አሜን ውሰድ በደንብ አሜን ብለ አሜን ለምን ያረጋታል ድገቡና ጨምሩና እኛም ከሰጠነው ጋር 31440 ብር እስቲ በደንብ አሜን በሉ አሜን እናንተ ወጣራ አይደለም ወይ አንድ አገልጋይ በመድር ላይ ሲነሳ ብዙ ችግረኞች ነው ካሉበት ጉድጓድ ካሉበት ማይመች ምዕራፍ እግዚአብሔር ወዳየላቸው ድል የሚመጡት አሜን አይደለም እንዴ
በኢየሱስ ደም ይህ ለብዙዎች መብል ይሁን። አሜን። ቤትን የሚሰራ ሰው ይሁን። አሜን። ለአሳቤ የሚደክም ይሁን። አሜን። ፍቃድን የሚያጸና ሰው ይሁን። አሜን። በዘመኑ ዘር ያላየውን ወጋሳል። አሜን። ያቺ መርገም የሆነችው ገንዘብ ከእጁ እያያት ያላያ ስትወጣ ይሁን ዛሬ በረከት። አሜን። እግዚአብሔርን መኖር ስትጀምር እግዚአብሔር ያንተን ይኖራል። አሜን። በደም ጮህ አሜን በል። አሜን። ይላው 30 ምናምን ሺህ ብር በእውነት 30 ሚሊዮን ትክክለኛ ደግሞ ከሚያገኘው በላይ ነው። አሜን። ይሄ በእግዚአብሔር ስም ይመጣል። አሜን። በጌታ በኢየሱስ ስም ይሄ በገባበት ስፍራ ሁሉ ተላላቅ ቢልዲንጎችን መገንባት ይጀምር። አሜን። ተላላቅ በኢየሱስ ስም ከዚህ በኋላ ወላጅ የሌላቸውን ሰዎች የሚሰበስብበት ህንፃ የሚሰራ ይሆናል። አሜን። ብዙ ከወደቁ ጎዳናዎችን የሚሰበስብ ገንዘብ ይሆናል። አሜን። አሜን ወይ? አሜን። ይሄ እኮ ለራሳችሁ ውስጥ ያጨብጭቧል። ታምር ይሆን። አሜን። አስገርመው። አሜን። ለክብር አውጣ። አሜን። ይህ በገባበት ቤት ላይ ጸጋ ይግባ። አሜን። ፍቅር ይግባ። አሜን። ጤንነት ይግባ። አሜን። አሜን። እረፍት ይግባ። አሜን። ድል ይግባ። አሜን። ምርኮ ይግባ። አሜን። ታሳ ይግባ። አሜን። ጸጋ ይግባ። አሜን። ጥበብ ይግባ። አሜን። ልዩ ነገር ይሁን። አሜን። አስደንቅ። አሜን። ሰርተን ለክብር አብቃ። አሜን። ታምራት ይሁን። አሜን። ባለቤቱ ካለችበት እስራት ተፈታ እንዲያመሰግኑ እድል ስለምንሰጥ አመሰግና። አሜን። ከዘመኑ ላይ የመርገም ጉልበት ከህይወቱ የመከራ ምዕራፍ የተሸኘ ይሆን። አሜን። የወጦትን መስዋዕት አፈረስኳል። አሜን። በኢየሱስም አሜን። ላቴ ለጌታ ክብር አምጣ። ለእግዚአብሔርና ለእግዚአብሔር ሕዝብ እኔ የሚከፍለው ነገር የለም። እግዚአብሔር ካሰባችሁት ካቀዳችሁት ከዚህም በላይ እግዚአብሔር ደካማውን ቤት ምስጊኑን ቤት የምትጎበኙበት ዘመናት ሁሉ እግዚአብሔር እናንተን ቤት ይጎበኝ። አሜን። እኔ ሌላ አቅም የለኝም። አቅማችሁ ክርስቶስ ነው። ክርስቶስ ከእናንተ ጋር ይሁን። አሜን። ዘመናችሁን ይባርክ እግዚአብሔር። ነብዩን እግዚአብሔር ይጠቀመው። አሜን። ዘመኑን ይጠቀም። አሜን። አግብተም ከሆነ ደግሞ እግዚአብሔር ልጅ ልጅን ይባርክ። አሜን። ዘመን ይባርክ። አሜን። እኔ ሌላ ነገር የለኝም። አራት ልጅ አለኝ። ለአራቱም ልጅ ባለቤቴን ቀጣይ ጊዜ ይዤ እመጣለሁ። ይሄንንም እኔ ሌላ ጋር ባይቱ ባይቼ ነው የመጣሁት። እኔ አላቅም ወደዚህ ባይቱ ሌላ ጊዜ ሌላ ቦታ ላይ የሆነ ስልክ ላይ ይሄ ትልቅ አገልጋይ ነው። እንግዲህ ሴጣን መተት ሌላ ሌላ እየጨ ነበር። እንግዲህ ስም ከናያት እየጠራ ነው። እግዚአብሔር ይሄ የተሻለ ቦታ ነው ብሎ የሆነ ጓደኛ ነገረኝ። ባይቱ ባየው ትላንት መጥቼ እዚህ ሻሸወኔ አደርኩ። ዛሬ ደግሞ ሶስት ሰዓት ሳይሞላ እዚህ ብቻ ቢያንስ እኔ ሲመጣ ሁለት ነው ሶስት ሰዎች ነበሩ። ጠዋት መስቼ አሜን ይበላል። እጅን ሰርዳማል። አሜን። እግዚአብሔር ትልቅ ነገር አደረገን። ቅድም ወደ 9 ሰዓት አካባቢ ለማየት ቸኮልኩት። ባለቤቴ ጋር ደወልኩ። እኔ ትላንትም ማድረ ዛሬ አቅም የለኝ። እሱ ተው የትላንትና ምራም ትልቅ ነገር አደረገ። እጆቻችሁ እጅን ሰርጋ የሰው ችግር ተነግሮ አያልቅም። አሁን እሱ ቢያወራ ሙሉ ቀን ያወራል አይደለም እንዴ? ለዚህ ሰዓት ህዝብ ደግሞ ሰዓት ይሄድ አይደለም። ምስክርነቱን ይዞ ሲመጣ አንድ ላይ አይደለም። ሚስቱ ተፈታ፣ ለእሱ በሮች ተከፍተው፣ እግዚአብሔር የተናገረው ቃል ፈጽሞ እዚህ ስፍራ ላይ በድል ይመጣል። ዘርጋ አረዳ የገባውን ጠላት ሊያስቸክለው ቢሆን የኔ ጌታ አስቀምጦ ሰዓቱን አስቦ ጎበኘው። ይኸውት አስቡት የት እንደተቀመጠ። እጆቻችሁን ዘርጉ። የምታወራው ነገር በቤት አይጥፋ። አሜን። ተደርጎልኛል የምትለው በቤት ይብዛ። አሜን። ያልተጠበቀ ነገር ያገኝ። አሜን። ይህን ይዘህ በገባበት ስፍራ ሁሉ ጤንነት ገብቷል። አሜን። በረከት ገብቷል። አሜን። ጸጋ ገብቷል። አሜን። እውቀት ገብቷል። አሜን። ምርኮ ገብቷል። አሜን። አስገርመው። አሜን። በኢየሱስ ስም አሜን። ተያዝ። አይዞ። እሺ እዚህ ስፍራ ላይ አንተ ይሄ አይደለም 30 ምናምን ሺህ ብር ከዚህ በኋላ አስረትህ ራሱ በሳምንት ከዛ ይበልጥ። አሜን።